እንዴት ናችሁ ቅዱሳን? እኔና ቤቴ ደህና ነን፣ እግዚአብሔር ይመስገን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ከመጽሐፍ ቅዱስ ውስጥ አንድን ሰው ነው። ይስሐቅን ነው ይዤ የመጣሁት። በሕይወቴ ደስ የሚለኝ ሰውና ሕይወቱ የሚያስገርመኝ ሰው ቢኖር አንዱ እሱ ነው። ይስሐቅ በቤታቸው ያው አሮጊትና ሽማግሌ የሆኑት አብርሃምና ሳራ እንደወለዱት እናውቃለን። ግን እድሜው በሚያጓጓ የህይወት ደረጃ ላይ ሲደርስ እግዚአብሔር አብርሃምን አንድ ጥያቄ ጠየቀው፣ ልጅህን ሰዋልኝ የሚል ማለት ነው። አብርሃም ከእግዚአብሔር ጋር ተስማምቶ ልጁን እንዲሁም አህያውን የሚያስፈልገውን ነገር ጭኖ ሎሌዎቹን አስከትሎ ወደ ሞሪያም ተራራ ሽቅብ እየወጡ ይስሐቅ ይጠይቀው ነበረ። አልነገረውም። ሁሉን ይዘናል፣ መስዋዕቱ አለ፣ የሚሰዋው በግስ የት አለ እያለ ይጠይቀው ነበር። መልሱ እግዚአብሔር ያዘጋጃል የሚል ነበረ። መጨረሻ ላይ ግን የመስዋዕቱ በግ ይስሐቅ ራሱ መሆኑን ሲያውቅ ምንም አላለም። ተጋደመ መሰዊያው ላይ። ቢላውን ሲያነሳ ግን ድምፅ ሰማ። እግዚአብሔር ይመስገን። ያ የሰማው ድምፅ የበግ ድምፅ ነበረ። ከዛ በኋላ እግዚአብሔር እንዲህ ሲል ተናገረው፣ አንድ ልጅህን አልከለከልከኝም እና ልጅህ ላይ ቢላውን አታሳርፍ ካለው በኋላ የሚሰዋ በግ የኢየሱስ ክርስቶስ ምሳሌ የሆነው በግ አሳየው። በጉም ድምፁን ሰማ። እግዚአብሔር ይመስገን። ልጁን አውርዶ ያን በግ ወስዶ ለእግዚአብሔር መስዋዕት አድርጎ አቀረበው። እግዚአብሔር ይባረክ። እግዚአብሔር አንድ ልጁን ስለ ይስሐቅ አሳልፎ በበግ ምሳሌ የሆነውን ክርስቶስን ሰጠው። ኢየሱስ ክርስቶስ ልክ ይስሐቅ ለእርድ ለሞት እንደተጋደመ ነገር ግን በጉ እንደደረሰለት ሁሉ እኔና እናንተ በድቅድቅ ጨለማ ውስጥ እያለን የናዝሬቱ ኢየሱስ ደርሶልናል። ከሞት ወደ ሕይወት መጥተናል። ሞታችንን ወስዶ ሕይወቱን ሰጥቶናል። እግዚአብሔር ይመስገን። ይህንን ታሪክ ነው ዛሬ ልነግራችሁ የፈለግኩት ማለት ነው። በግጥም መልክ የግጥሜ ርዕስ ወይ በጉ ይላል። ወይ በጉ የአሮጊቷ ራስ ስላልተሰማ ነው። እስቲ አትፍረዱብኝ፣ እግዚአብሔር ትልቅ ነው። ትወልጃለሽ ሲለኝ አሮጊቷን ሳራን ከት ብዬ ሳኩኝ ለማፈር በኋላ። በይስሐቅ መገኘት ዘሩ እንደሚጠራ አውቆ ነው እግዚአብሔር ብቅ ያለው በርጅና። ያኔማ እንኳን እኔ አብርሃምም ስቋል። ከሙት ውስጥ ሕይወትን እረ እንዴት ያወጣል? ለአጋር ስሰጣት ገላዬን ቆርጬ መስሎኝ ነበር እኮ የሚያልፍልኝ ለእኔ። በስተርጅና አሳቀኝ ታማኙ ጌታዬ። የሹፈት ሳቅ ጥዬ ከአንጀቴ ስቅ ያለው ይስሐቅን አቅፌ አገር አስቅ ያለው። ይህን ካደረገ ሌላውም ቀላል ነው፣ ታመኑት እናንተም ኢየሱስ ጌታ ነው እያለችው ሰምቶ ሊሰዋው መውጣቱ አቤት ያን ቤት ታሪክ ለውጦታል በጉ። ታሪክ ያለውን ልጅ ሳትሰማ እናቱ ስሟን አቆላምጦ መጣነሺ ሳሩ ብሎ ነው ያወጣው አብርሃም ደፋሩ። ያኔ ይስሐቅ ገብቶት ለበጉ ተለየ። ከሞት ያዳነውን ፊት ለፊት እያየ የውስጥ የልብ ነው የዘመን ጥያቄ የሚሰዋውን በግ ባይን ያለማየቴ። መሰዊያውን ይዘን መስዋዕቱ የለ ለምንድን ነው እሱ ዛሬ የተለየ እያለ ይስሐቅ ጥያቄ ተሞልቶ ሞሪያምን ሽቅብ ሲወጣ እንጨት ይዞ ምን እንደሚሰዋ ይጠብቀው ነበር አብርሃምን ጓጉቶ። መታረዴ ነበር ባይሰማ ድምፁ በኔ ፋንታ ገባ ወይ በጉ ወይ በጉ። በልጅህን አምጣ ሲለው እያወጣ ጌታ ደስ ካለው ይኸው አባዬንካ ቢለው አስገረመኝ ተሰጥቶ ነው ለካ። ታስሬ ስተኛ በመሰዊያው ላይ በልቤ ፈራሁኝ ቢላውን ሳይ። መቼም አያደርገው እኔን ቢጠይቀው የሽማግሌ ልጅ ውድ ነው ውድ ነው እያልኩ ከራሴ ጋር ስነጋገር ውዬ የፈራሁት መጣ ተጋደም ሲል እስሬ። ምን ላርግ እወድሃለሁ ከእግዚአብሔር አትበልጥም ብትሞትም እንኳን
ያስነሳሃል ዳግም እያለ ሲያወጣኝ ሞሪያም ተራራ አላመንኩም ነበር ወልዶ በስተርጅና አዎ ግን እውነቱን ነበር አሁን ገና ገባኝ በጉጥ አልቃ ገብቶ ሞቶ ነው ያዳነኝ እርሱን ይዤ እኮ ነው ያገኘሁት ደስታ ከኔ ጋር አብራችሁ አክብሩት በልልታ አልተከራከርኩም ስጥናት ሲወስዱብኝ ቃል አልተነፈስኩም ደግመው ሲመጡብኝ በመንፈስ አይቼው ሮቦት ሲያደርገኝ እግዚአብሔር ይመስገን ለነገም እሱ አለኝ ታዲያ በጉ ቀድሞ ስራዬን ከሰራ ስለራሴ ምንም ታሪክ አላወራ እጄን ባፌጭኜ ስኖር እስከርጅና አውርቼም አልጨርስ ወይ የበጉ ስራ እኛም ተዘጋጅተን ለእርድ ልክ እንደሱ ተሰቅሎ አዳነን ኢየሱስ ንጉሱ እስቲ ይታያችሁ ምን ይሆን መልሳችሁ እኔስ በጉ ብዬ ልሳዋፊታችሁ እስቲ ይታያችሁ ምን ይሆን መልሳችሁ እኔስ ኢየሱስ ብዬ ልሳዋፊታችሁ እግዚአብሔር ይመስገን እንግዲህ ይሄ ታሪክ በጣም ውብ ነው እንዴት ከድግድግ ጨለማ ወደሚደነቅ ብርሃን የመጣንበትን እንዴት ከሞት ወደ ህይወት የመጣንበትን መንገድ ያሳየናል ብዬ አስባለሁ እግዚአብሔር ይመስገን ይስሐቅን ከፍርሃት ከሞት ከጭንቀት ያተረፈው ያ በግ ዛሬ እኔንና እናንተን ከዘላለም ሞት ከጥፋት በመሞቱ አድኖናል ይሄንን የዳንበትን መዳን ቻል አንበለው ለማለት ነው እግዚአብሔር ይባርካችሁ ተባረኩ ቀናችሁ ምሽታችሁ ለሊታችሁ የተባረከ ይሁን ሌላ ጊዜ ደግሞ እግዚአብሔር ቢፈቅድ ብንኖር በሌላ አመለክት እንገናኛለን ተባረኩ መልካም